ክፍል 25 መገለጥ ወይስ መገልበጥ? ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ምድርም እስኪጠባ ድረስ የንጋትም ኮከብ በልባችን እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 ቤትስገባ ሲመጣ በዚህ ቁጥር ይደውልልኝ የሚል ጥብቅ መልእክት ጠበቀኝ። የደዋያዋን ስም የማውቀው በሩቅ ነው። ብዙ ስለማንቀራረብ መደወሏ ጥያቄም መደነቅም በውስጤ ፈጥሯል። ደዋያዋ ትልቅ ድርጅት ውስጥ የምትሰራ ደህና ኑሮ ያላት እድሜዋ በሰላሳዎቹ መጨረሻ የሚገመት የአማኝ ቤተሰብ ልጅ ናት። በመደወያው ውስጥ ጣቶቼን እየሸነቆርኩ ቁጥሮቹን አዞርኩና በዚያው ግን ምላሽ መጠባበቅ ጀመርኩ። ስልኩ ተነሳ። ማንነቴን ገለጽኩ። ወዲያው ስለ ደወልክ በጣም አመሰግናለሁ። የፈለግኩህ በህይወቴ አንድ ወሳኝ ጉዳይ ላይ እርምጃ ለወስድ አስቤያለሁ። ነገር ግን አንድ የእግዚአብሔር ሰው ሳላማክር መወሰን አልፈለግኩም። ሰው ሳስብ ደግሞ የመጣህልኝ አንተ ነህ። ስለዚህ ስልክህን አፈላልጌ ደወልኩ አለችና የኔን ምላሽ በመጠባበቅ ጸጥ አለች። ጥቂት ካወጣሁና ካወረድኩ በኋላ ጥሪዋን ተቀብዬ በቀጠሯችን ሰዓት ወደ ቤቷ አቀናሁ። ተገናኝተን ሰላምታ ከተለዋወጥን በኋላ ብዙም ጊዜ ሳልወስድ እሺ፣ እርምጃ ልትወስጅበት ያሰብሽው ጉዳይ ምንድን ነው አልኩ። እርግጠኝነት በሚነበብበት ገጽታ አይ ጸልይና ጌታዬን ገርህ እንጂ እኔ አልነግርህም አለች። እግዚአብሔር የሚናገረው የተሰወረን ምስጢር ለመግለጥ ነው እንጂ ሰውን ለማስደነቅ አይደለም። ስለዚህ አንቺ ልትነግሪኝ የምትችውን ከሰማይ መስማት አይኖርብኝምና አንቺው ብትነግሪኝ ይሻላል አልኳት። ጸልዬ የሰራዊት ጌታ እግዚአብሔር እንዲህ ይልሻል ባለማለቴ እያዘነች በቃ ላገባ ነው አለች። ታዲያ ምንድን ነው ችግሩ? ማግባት መልካም ነው አልኩ። ወዲያው በማከታተል ግን አማኝ አይደለም፣ ደግሞ ያጨሳል፣ ይጠጣል፣ ከሌላ ሴት ጋር ስለነበር ቀማሽኝ ብላ መቆሚያ መቀመጫ እያሳጣችኝ ነው በማለት ያልጠበቅኩትን የመረጃ ዶፍ ታወርድብኝ ጀመር። በማስከተል ማዘጋጃ ቤት ለመፈራረም ለፊታችን ቅዳሜ ቀጠሮ ይዘናል ብላኝ አረፈችው። የምትሄድበት መንገድ ትክክል አለመሆኑንና ወደፊት ትልቅ ችግር በሕይወቷ እንደሚያመጣ ገባኝ። ሆኖም ይህንን በቀጥታ በነግራት እንደማትቀበለኝ አሰብኩ። ምክንያቱም የእግዚአብሔር ፈቃድ ፍንትው ብሎ ከተገለጠበት ከመጽሐፍ ቅዱስ ቃል ይልቅ ትንቢት ክፉኛ እንደምትወድ ስለተረዳሁ ነው። ስለዚህ ዓይን ዓይኗን እያየሁ አንቺ ሴት የሰራዊት ጌታ እግዚአብሔር እንዲህ ይልሻል፣ የሚያምን ከማያምን ጋር ምንም ኅብረት የለውምና ይህን ሰው አታግቢው አልኳት። ግን እኮ ጥሩ ሰው ነው፣ እኔም ወድጄዋለሁ አለችኝ ሐዘን በተቀላቀለበት ስሜት። ብታገባው ሊገጥሟት የሚችሉትን አደጋዎች ከእግዚአብሔር ቃል አንድ ባንድ እየዘረዘርኩ ካሳየኋት በኋላ ጸልዬላት ወጣሁ። እሷም የምትፈልገውን መገለጥ ስላላገኘች እያዘነች ሸኘች። ከአንድ ዓመት በኋላ ድንገት መንገድ ላይ ተገናኘን። ስለ ኑሮዋ ስጠይቃት አገባሁ እኮ አለች። እንዴት በማለት ጠየቅኩ። አንተ ጸልየህ ጌታ የሚልህን ንገረኝ ብልህ እምቢ አልክ። ከአንተ በኋላ የጸለየችልኝ ሴት በትንቢት በአንቺ አማካይነት ወደ መንግሥቴ አመጣዋለሁ ይልሻል አለችኝ። ተጋባን፣ ይኸው ጥሩ ኑሮ እየኖርን ነው አለችኝ።
ውስጧም ውጭዋም እየፈነደቀ ነበር። እኔም አሁን አንዴ ተጋብታችኋልና ትልቁ ቁም ነገር በፍቅርና በመከባበር መኖር ነው። እግዚአብሔር ትዳራችሁን ይባርክ አልኩና ተለያየን። ከጥቂት ዓመታት በኋላ ይህችው ሴት ፊጧ ጠቅሮ ሁለንተናዋ ውድቅ ብሎ ወደ ቢሮ እየስተገባ በመስኮት ተመለከትኩና ፈጥና እንድታስገባት ለጻፊዬ በውስጥ መስመር ምልክት ሰጠኋት። ገብታ ሰላምታ ከተለዋወጥን በኋላ እንባ በተቀላቀለበት ድምጽ ዛሬ አንተ ጋር የመጣሁት ሁነተኛ የእግዚአብሔር ሰው ስለሆንክ ነው። ያኔ ያማከርኳቸው ሁሉ አይዞሽ ግቢበት ብሎ ገፋፉኝ። አንተ ግን የሚደርስብኝን ሁሉ አንድ ባንድ ነገርከኝ። በጊዜው አልሰማሁም። አሁን ግን የነገርከኝ ሁሉ ተራ በተራ ደረሰብኝ። አሁን ካቅሜ በላይ ስለሆነ ልፈታው ወስኛለሁ። የመጣሁትም እንድትጸልይልኝ ነው በማለት መልሴን በጉጉት ተጠብቅ ጀመር። ዛሬም እንደ አመናው አይናይናን ይያየው አንቺ ሴት የሰራዊት ጌታ እግዚአብሔር መፋታትን ጠላለሁና ይህን ሰው አትፍቺው ይልሻል አልኳት። የማውቀውን የመጽሐፍ ቅዱስ ክፍል በዚህ መንገድ የነገርኳት ቢቸግረኝ እንጂ ዘወትር ምናገርበት መንገድ ስለሆነ አልነበረም። ነገር ግን በጥቁርና ነጭ ግልጦ ነው ከተቀመጠው የመጽሐፍ ቅዱስ ቃል ይልቅ በሰዎች በኩል እግዚአብሔር እንዲህ ይላል ተብሎ የሚነገረውን ቃል ክፉኛ እንደምትወድና እንደምታምንበት ስለተገነዘብኩ ምናልባት እውነቱን ተቀብላ ተተርፍ እንደው በሚል ነው። የሚያሳዝነው አሁንም ከተወሰነ ጊዜ በኋላ አንድ ስፍራ ግንቻት ስጠይቃት እንደፈታችው ነገረች። ትንቢትና የተለያዩ ጸጋ ስጦታዎች ዛሬም በቤተ ክርስቲያን አገልግሎት ላይ ይውላሉ። ጌታም በዚህ መንገድ ሰዎችን ይናገራል፣ ይመክራል፣ ያንጻል፣ ያጽናናል። ሆኖም በየትኛውም ስጦታ አማካይነት በማንኛውም ሰው በኩል ቢነገር የእግዚአብሔር ፈቃድ የተገለጠበትን የእግዚአብሔርን ቃል ሊተካከልም ሆነ ሊተካ የሚችል አንዳች የለም። ዛሬስ እኛ ምን ያህል በእግዚአብሔር ቃል ለተገለጠው እውነት የሚገባውን አክብሮት እንሰጣለን? የእግዚአብሔር ቃል የመለኮት ድምጽ፣ የመገለጦች ሁሉ መገለጥ፣ የሁሉ ዳኛና የመጨረሻ ባለስልጣን መሆኑን ምን ያህል እናስተውላለን? ትንቢትን አለማናቃችን እንደተጠበቀ ሆኖ በሰዎች በኩል የሚመጡትን መልእክቶችና የመልእክተኞችን ማንነት ምን ያህል በሰከነ ልብ በቃሉ እንመረምራለን? መገለጥ የሚያስፈልገው ለተሰወረ ነገር እንጂ ለተገለጠው አይደለም። ለተገለጠው የሚያስፈልገው መታዘዝ ብቻ ነው። በእግዚአብሔር ቃል ለተገለጠ ነገር መገለጥ መፈለግ መገልበጥን ያስከትላልና እንጠንቀቅ። እንጸልይ። ጌታ ሆይ፣ ትእዛዝህ፣ ፍርድህ፣ ምስክርህ፣ ህግህ፣ ስርዓትህ የሆነው ቅዱስ ቃልህን ከየትኛውም መገለጥ በላይ እንዳከብር በአግባቡ እንድተረጉመውና በትጋት እንድፈጽመው ጸጋን አብዛልኝ። ቃልህ ተቃሎ የሰዎች ቃል በከበረበት በእሳት የተፈተነው ቃል ተነቆ ገና መመርመር ያለበት ትንቢትና መገለጥ በነገሰበት ዘመን መንፈስና ህይወት ከሆነው ቃልህ ጋር እንድጣበቅ እርዳኝ። አሜን።